ሰላም ጤና ውድ ቴሌቪዥን ተመልካቾቻችን የለቱ መርጆች ዘንላችሁ ቀርብናል በቅድሚያ ዜና ወንጌላዊ ተክሉ ከበደ ወዳገለገሉት አገለገሉት ጌታ እቅፍ መሰብሰባቸው ተገለጸ ሪዲስኮቨሪንግ ኮራል አርት ና በሪትም ኮር የተዘጋጀው የዝማሬ ኮንሰርት በስኬ ተጠናቀቀ በጓቲማላ ና አካባቢ ባሉት የመንግስት ትምቶቶች ውስጥ የተጀመረው የመጽሐፍ ቅዱስ ጥናት ፕሮግራም ውጤታማ ነው ተባለ ከመረጃዎቹ ጋር ከእናንተ ጋር የምቆየውን የአማኒ ሊብሶ ከመለስ ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው አብራችን ቆዩ ወንጌላዊ ተክሉ ከበደ ወደ አገለገሉት ጌታ አቅፍ መሰብሰባቸው ተገለጸ ወንጌላዊ ተክሉ ለረዥም ዓመታት በመሰረተ ክርስቶስ ቤተ ክርስቲያን በገጠርና በከተማ በትጋት ያገለገሉ ብርቱ የወንጌል አገልጋይ ነበሩ የአስክሬን ሽኝት በምስራቅ አጥቢያ ቤተ ክርስቲያን አምስት ከተደረገም በኋላ የቅብር ስነ ስርዓት በዮሴፍ ቤተ ክርስቲያን መካን መቃብር እንደሚካሄድ ተገልጾ ነበረ የመሠረተ ክርስቶስ ቤተ ክርስቲያን ዋናው ቢሮ ሠራተኞችና አገልግሎት የተሰማውን ጥልቅ አዘን ገልጾ ለወዳጅ ቤተሰቦቻቸው መጽናት እንደሚጸልይ በማህበራዊ ድረገጹ አስፍረዋል ዝግጅት ክፍላችን ለወንጌላዊ የተክሉ ከበደ ወዳጅና ቤተሰቦቻቸው መጽናናትን ይመኛል ሪዲስኮቨሪንግ ኮራልአርት የተሰኘውእና በሪትም ኳድ የተዘጋጅ የዝማሬ ኮንሰርት በስኬት ተጠናቀቀ የካቴታ5 በብሔራዊ ያትር ሪዲስኮቨሪ ኮራልርት በሚል ድረስ በሪትም ኳ የተዘጋጅ ብረዝማ ኮንሰርት በተሳካ ሁኔታ ተካሂደል በወንጌላማኞች ዘንድ በአገልግሎታቸው አንጋፊ የሆኑ ወንድሞች እናቶች እንዲሁም የኢትዮጵያ ቤተክርስቲያናት ኅብረት ፕሬዝዳንት መጋቢ ጻድቁ አብዶ የኢትዮጵያ ቃሎት ቤተክርስቲያን ምክትል ዋና ጸሐፊ ዶክተር ኤርሚያስ ማሞ የሙዚቃ ባለሙያ ዩናስቆርፌ ፓስተር ፍጹም መጋቢ ቸርነት መጋቢ ዮሴፍ በቀለ ጋሽ ንጉሴልቻ ፓስተ ተስፋ ጋቢሶ ሰው የሙዚቃ ትምህርት ቤት መምህራን እንዲሁም ሌሎች አንጋፋና ስመጥር የጥበብ ሰዎችና አገልጋዮች በታል በአርቲስት አረጋዊና ሰፋ በተመራው መድረክም ጋሽ ንጉስ የቦልቼ መክፈቻ ንግግር ያደረጉ ሲሆን በንግግራቸውን በጥበብ ስራ ውስጥ የተሰማራ ሰው ሀቀኛ ፍላምብሎት ያለውና ሁባሬ የሚያስፈልገው እንደሆነ ተናግረዋል በኮንሰርቱ ላይ ሪትም ኳሮች አስር ዝማሪዎችን አቅርበዋል ፓስተር ተስፋ የጋቢሱም ከሪትም ኳር ጋር በመሆን ሁለት ዝማሪዎችን በጋራ ዘምረዋል በአጠቃላይ ፕሮግራሙ ብዙዎችን ያስገረመ እንዲሁም ለኢትዮጵያ ብረ ድምፅ ዝማሪ መነቃቃት ትልቅ አስተዋጽኦ የነበረውኑ ተብለዋል የኢትዮጵያ መጽሐፍ ቅዱስ ማህበር ከመጋቢት 16 እስከ መጋቢት 21 ድረስ በስካይለት የሚካሄደውን የመጽሐፍ ቅዱስ ሳምንት በማስመልከት መግለጫ ሰጠ መግለጫውን የሰጡት የማህበሩ ከፍተኛ አመራሮች ከመጋቢት 16 እስከ 21 ድረስ የሚካሄደው የመጽሐፍ ቅዱስ ሳምንት በቂ ዝግጅት እንደተደረገበት ያሳውቁ ሲሆን በስፍራውን በርከት ያሉ መጽሐፍ ቅዱሶች ለሽያጭ እንደሚቀርቡ ገልጸዋል የማህበሩ አመራሮችም መጽሐፍ ቅዱስ ለህዝብ እንዲደርስ ቢደረግም ህዝቡ መጽሐፍ ቅዱስን አንብቦየቱን እንዲቀይር ብርቱ ጥረት መደረግ እንደሚገባው አስታውቀዋል በመሰረተ ክርስቶስ ቤተ ክርስቲያን በአዲስ አበባ የሚገኙ አጥቢያዎች የጋራ ብረት ጊዜ ተካሂደ የቀድሞ የአዲስ አበባ ክልል በአራት ክልሎች ከተደራጀ በኋላ በአዲስ አበባ ከተማ የሚገኙ አጥቢያዎች ቀድሞ የነበረውን የምመናን የብረት ጊዜ እንዲቀጥል ለማስቻል በከተማ የሚገኙ ሁለቱ ክልሎች በጋር ያዘጋጁት ኮንፍራንስ ከየካቲታ 2ለ እስከ 24 2016 ዓም ድረስ በምስራቅ አጥቢያ የህብረትና ያንድነት ጊዜ ተካሂደዋል የህብረት ጊዜው በታቀደው መሰረት ተካሂዶ በየካቲታ 24 2016 ዓም በስኬት ተጠናቋል። በረጲ ሙሉንግል ቤተክርስቲያን አመታዊ የባለትዳሮች ፕሮግራም በደማቅ ሁኔታ ተካሂደ የካቲት 23 2016 ዓ ም በረጲም ሎንጌላ ማኞች ቤተ ክርስቲያን ዓመታዊ ባለትዳሮች ቀን ፕሮግራም በመንፈስ ፍሬ የታወደ ማጀት በሚል መሪ ሀሳብ በደማቅ ሁኔታ ተካሂደዋል በቤተ ክርስቲያኒቷ በተካሄዱ ዓመታዊ ባለትዳሮች ቀን ላይ የቤተ ክርስቲያኒቱን አባላትና ተጋባዥ እንግዶች ጨምሮ በርካታ ጥንዶች ተገኝተዋል በእለቱም ዘማሪ ይስቅ በዝማሬ እና ፓስተር ድርጅ እግዚአብሔርን ቃል በማካፈል ያገለገሉ ሲሆን ቃል ኪዳን የማደስ በጋብቻ በጋ ረዥም ዓመት ያስቆጠሩ ሁለት ጥንዶችን ሰርፕራይዝ የማድረግ ስነስርዓትም ተካሂደዋል ይህ ፕሮግራም በቤተ ክርስቲያኒቷ በዚህ መልኩ ሲከበር ዘንድሮ ለሰባተኛ ጊዜ ሲሆን ለእግዚአብሔር ክብር የበቁ ቤተሰብን ማፍራትን አላማ ያደረገ መሆኑም ተገልጸዋል ከዚህ ቀደም ማለትም የካቲት 16216 ዓ ም በቤተ ክርስቲያኒቷ የባለትዳሮች የሙሉ ቀን ስልጠና ተዘጋጅቶ እንደነበረም ለማወቅ ተችሏል ተመልካቾቻችን መረጃዎቻችን እንደቀጠሉ ናቸው አሁን ደግሞ ከውጭ ሀገራት ወደ መረጃዎች እናልፋለን በጓቲማላ ና አካባቢው ባሉት የመንግስት ትምህርት ቤቶች ውስጥ የተጀመሩ የመጽሐፍ ቅዱስ ጥናት ፕሮግራም ውጤታማ ነው ተባለ ከጓቲማላ ከተማ ጋር በድልድይ በምትገናኘው በቴራኑቫ ከተማ በሚገኝ መንግስት ትምህርት ቤት ውስጥ አይኑን ጨፍኖ ለሚሰማ የደስተኛ ልጆች ድምፅ አቅጣጫው ይሰማል ነገር ግን በቴራኑቫ መኖር ከባድ ነው ጉድጓድ የሞላቸው መንገዶች የውን ብድና ፍርሃትም አላጣቸው በአገሪቱ ተከስቶ በነበረ የእርስ በርስ ጦርነት ምክንያት በገጠራማ አካባቢ የሚገኙ ነዋሪዎች አንጸራዊ ሰላምን ፍለጋ ቀደም ብለው ወደ ከተማዎች ፈልሰዋል ሆኖም በእነዚህ ከተማዎች የበዘ የህዝብ ቁጥር ብቻ ሲሆን የወንጀል መጠንም ጭምር ነው አብዛኛው ወንጀልም ከወንበዴዎች ጥቃት ጋር ይያያዛል በጓቲማላ ከተማ አብዛኛው ተማሪዎች በ14 አመታቸው ትምህርትን ያቋርጣሉ በገጠር አካባቢዎች ተማሪዎች ትምህርትን የሚያቋርጡበት እድሜ እስከ ስምንት ይወርዳል መማር ለመቀጠል ለወሰኑ ተማሪዎች መጽሐፍትን ጨምሮ የማስተማሪያ ግባቶች የዘመናዊ መንበቢያ መሳሪያዎች እጥረት አለ በሜክስኮ 650 ተማሪዎች 12 ኮምፒውተሮችን ለመጋራት ይገድዳሉ በባለፈው በልግ ወቅት የመጽሐፍ ቅዱስ ተዋናዎች ቀይ በለበሱ ያጸደ ህጻናት እንዲሁም የመጀመሪያ ደረጃ ትምህርት ቤት ተማሪዎች ፊት በመጨረሻም ነጻ በሚል ድርስ የተጻትን ታሪክ መሰረት ያደረገ ታውኔት አቅርበው ነበር ተውሌቱ ተውኔቱ ከግብፅ ምድር ሲወጡ እንዲሁም ቀይ ባህር ሲከፈል የሚያሳይ ነበር አንዳንድ ተማሪዎችም በወረቀትና በጨርቅ የተሰሩ አልባሳትና ዘውዶችን ተክበው ታሪክ ውስጥ በትወና ተሳትፈዋል ከድራማውን በኋላ በተደረገ የተማሪዎችን ሀሳብ የመስማት እና የመጸለይ መራ ግብር ጀስቲን የተሰኘ 11 ዓመት ልጅ እግዚአብሔር ነጻ ስለወጣኝ ደስተኛ ኔ ሲል ተደምጠዋል በጓቲማላ የሚገኘው የኤል ሚስኩዊታል የመንግስት ትምህርት ቤት ቀድሞ የማረሚያ ቤት የነበረ ሲሆን አሁንም የድሮ ታሪኩ የለቀቀው አይመስልም በትምህርት ቤቱ የሚገኙ ተለቅ ያሉ ተማሪዎችን በትምህርት ቤቱ በር ላይ በተከፈተ የወንበዴዎች ተኩስ የአንድ ሴት ተማሪ ህይወት ማለፉን ያስታውሳሉ የትምህርት ቤቱ አካላት ከባቢውን ለማለዘብ በቻሉት መጠን ግቢውን በተለያዩ ምስሎች ና እጽዋት በጓቲማላ የመጽሐፍ ቅዱስ ማበር አባል የሆኑት አናሊስ ፓል ወንበዴዎቹ ልጆቹ እንደማይታሰሩ ስለማያውቁ ለጋ ወንድ ልጆችን ወደ ቡድናቸው ለመቀላቀል ይሞክራሉ ስልኮች ይሰጧቸዋል ከዚያም እንዴት ገንዘብ በስልክ እንደሚዘረፍ ያስተምሯቸዋል ከሰፍሮ አደገኛነት የተነሳ ወላጆች ልጆቻቸው በማታ እንዲወጣ ይፈቅዱላቸውም ወደ ቤተ ክርስቲያን ቢሆንም እንኳን አይሄዱም ብለዋል በኤልምዝኪታል ትምህርት ቤት መሪ መመሪያ የሆነችው የ45 ዓመቷ ኢቪልዮን ዲቫስ የመጽሐፍ ቅዱስ ጥናቱ በትምህርት ቤት እንዲጀመር ለመጠ ሐሳብ ለውሳኔ ተቸግራ እንደነበረ ታስታውሳለች ምክንያቱም ስትጠቅስም ከትምህርት ቤቱ መመራን ክርስቲያን የነበረችው እርሷ ብርቻ በመሆኗ ነበረ በስፍራው ያለው ውሁት የኔን እምነት በግድ እነርሱ ሌለመጫን እንዳይመስላቸው ፈርች የነበር ያለች ሲሆን በመጀመሪያ ለሁሉም አካላት ወደ ውሳኔ ለመምጣት ከባድ እንደነበረ ታስታውሳለች አሁን ንለተገለጸው ከሆነ መጽሐፍ ቅዱስን በትምህርት ቤት ማጥናት ተቀባይነት ያገኘ ሲሆን ልጆችም እያጣጣሙት ይገኛሉ አሊሰን የተሰች የ11 ዓመት ልጅ 3 የቅርብ ዘመዶን ቦምበዶች ምክንያት ያጣች ሲሆን መጽሐፍ ቅዱስን ማጥናቷ ይቅርታ ለማድረግ እንዲሁም ንዴቷን ለመቆጣጠር እንደጠቅማት ትናገራለች እንደ አሊሰን ያሉ ብዙዎችም ራሳቸውን ከበቀል ስሜት አውጥተው ትክክለኛው መንገድ ማየት እንዲችሉ የመጽሐፍ ቅዱስ ጥናቱ እንደጠቀማቸው መስክረዋል መረጃውን ከክርስቲያን ቱዲ ያገኘ ነው በሀገር አሜሪካ በውድ አምልኮ የቃል ጊዜ መድረክ ላይ ጸጉሩን የተስተካከለው ፓስተር አነጋጋሪ ሆነዋል በአሜሪካ ኩላማ ግዛት የሚገኙ ትራንስፎርሜሽን ቤተ ክርስቲያን መጋቢ ማይክል ቶድ መሰጠትን ለህዝቡ ለማስተማር በሚል በውድ አገልግሎት ስብከቱ ላይ ጸጉሩንና ጺሙን መድረክ ላይ ተስተካክለዋል ለምቾቶቻችን ያለን ፍላጎት የእግዚአብሔርን የማንነት ስራ እንድንገፋ ያደርጉናል ሲሉም ተደምጠዋል በመድረክ ላይ ምሳሌ የማስተማር ዘውዴዎችን በመጠቀም የሚታወቀው መጋቢ ማይክል ቶድ አንዳንድ ምሳሌዎቹ አወዛጋቢ የሆነው መገኘታቸው አልቀረም ህይወታችንን በእግዚአብሔር ፈንታ ራሳችን ማነጽ አንችልም ያለው መጋቢው ይህን ያስረዳበት መንገድ አነጋጋሪ ሆኖ ተገኝተዋል ተመልካቾቻችን ለዛሬ ከያዝናችሁ መረጃዎች ውድ መጨረሻው ስናልፍ የገና ዛፍን የሞርወር ሽልማትን ያሸነፈችው ግለሰብ 820 ዶላር የኢንሹራንስ ካሳ ክፍያ አጣች ይቺ ግለሰብ በመኪና አደጋ በደረሰባት ከፍተኛ ጉዳት የምትጠቀመው ኢንሹራንስ 820 ዶላር የካሳ ክፍያ እንዲከፍላት አመልክታ ነበር በፈረንጆቹ አጣጠር በ2017 በደረሰባት የመኪና አደጋ ከፍተኛ የሆነ የአካል መጎዳት አጋጥሟት ነበረ የሁለት ልጅናት የሆነች 36 ዓመቷ ግለሰብ በቅርብ ለኢንሹራንስ ካምፓኒ በመኪናው አደጋው ምክንያት ጀርቧ አንገቷና የጀርቧ ጥንቷ በደረሰባት አደጋ ምክንያት ለመስራት ባለመቻላ ከ542 ዶላር በላይ ማጣቷን ትገልጻለች በሊመሪክ ለሚገኘው ከፍተኛ ፍርድ ቤትም ህመማ በአንዳንድ ቀናት አልጋ ላይ ተኝታ እንደታሳልፍ እንዳደረጋትና እንደ ትናንሽ ሸቀጣሸቀጦች ያሉ እቃዎችን እንኳን ለማንሳት እንደምትቸግር አሳውቃ ነበረ ሆኖም ይህ ህመም የገና ዛፍ መወርወር ውድድርን ከመሳተፍም ሆነ ከማሸነፍ አላገዳትም የፍርድ ቤት መዝገቦች እንደሚያሳዩት በኢኒስ የገና ዛፍን የመወርወር ውድድርን ከመሳተፏ ሁለት ቀናት ቀደም ብላ ለዶክተር ቀላል እቃዎችን ለማንሳት እንደምትቸገር ተናግራ ነበረ የኢንሹራንስ ካምፓኒ ጠበቆች ከፌስቡክ ሊያገኙት ፎቶ ጃኬት የለበሰችውን ስጥ ትልቅ የጸር ዛፍ በከፍተኛል ስትወረውር የሚያሳይ ነበር ሌላው የተገኘው ፎቶ ደግሞ አሸናፊዋ መሆኗን የሚናገረውን የምስክር ወረቀት ይዛ ፈግግ ስትል ያሳያል ይህን የሚያክል ዛፍ ስትወረውር ይህ በማልተሰማሽም ነበሩ ብለው ጠበቆች ላቀረቡላት ጥያቄ ታማ እንደነበረበት ጥቅስም መደበኛ ህይወቴን ለመኖር የሙክር ክኖ ስትልም ተደምጣለች የይገባኛል ጥያቄዋን የሚቃረኑ ብዙ ስዕላዊ ማስረጃዎች ቢኖሩም ከሚላ አግራባ እስካንድ ኤሮያን አጣጠር በ2017 በመኪና አደጋ ከባድ ስር የሰደደ ህመም እንዳጋጠማትና ስራዋ እንድታቁም እንዳስገድዳት ባሏ ካልጓ እንዳትነሳ መድኃኒቷን የሚያመጣባቸው ቀናት እንዳሉ ከልጆቿ ጋር እንኳን መጫወት እንደማትችል ተናግራለች የሚገርመው ነገር በችሎት ወቅት የኢንሹራንስ ኩባንያው ጠበቆች የትዩ ጉዳት ደርሶባታል ቢባልም በፓርክ ውስጥ ከትልቅና ጠንካራ የዳልማቲያን ውሻ ጋር ስትታገል የሚያሳይ ቪዲዮ ማሳየት ችለዋል ካሚላ ግራብስካ የ820 ዶላር ኢንሹራንስ የይገባኛል ጥያቄ ያቀረበችው ያለፈውና ወደፊት ለሚመጣው የገቢ ቢሆንም ነገር ግን በፍርድ ቤት ከሚታየው መረጃ አንጻር ዳኛው የይገባኛል ጥያቄዋን የተጋነነ ነው በማለት ውድቅ ከማድረግ ሌላ አማራጭ አልነበራቸውም በጣም ትልቅ የተፈጥሮ የገና ዛፍ ነው እና በጣም ቀልጣፋ በሆነ እንቅስቃሴ በእሷ ተወርጉሯል ብለው አልዳኛው እኔ የይገባኛል ጥያቄዎቹ ሙሉ በሙሉ የተጋነኑ ናቸው ብሎ ከመደምደም በቀር ሌላ ውሳኔ መስጠት አልችልም ሲሉም ጥያቄውን ውድቅ አድርገውበታል መረጃውን ከውዲቲ ሴንትራል አገኘ ነው ተመልካቾቻችን ለዛሬ ያዝናቸው መረጃዎች እነዚህ ይመስሉ ነበር ከመረጃዎቹ ጋር ከእናንተ ጋር ቆይት ያደረግኩት ኒያማኒ ሌቢሶ ከመለ ስቱዲዮ ባለሙያዎች ጋር በጋራ በመሆን ነበር እንዲዘገቡላችሁ የምትፈልጓቸው ማንኛውም አይነት መንፈሳዊ ክንውኖች ካሉ አላይ ማሰብና አስተየታችሁን ስክሪኑ ላይ በሚገኘው ስልክ ቁጥር አጭር ጽሁፍ መልክት ትልኩልን አሊያም ልትደውሉልን ትችላላችሁ ከቀሪው ቴሌቪዥን ፕሮግራሞች ጋር መልካም ቆይታ